ቴድሮስ በፊት የኢትዮጵያ መሪ የነበረው ማን ነው? ስገምት ዮሐንስ ጂሳስ ኢስ ሎርድ Really so stupid. ቴድሮስ ከመሞቱ በፊት የኢትዮጵያ መሪ ማን ነበር? በጥያቄ ነው። ከቴድሮስ በኋላ እንጂ በብዛት ከቴድሮስ በፊት የነበረው አላሰብም። ቴድሮስ ከመሞቱ በፊት ቴድሮስ ከመሞቱ በፊት ቴድሮስ ራሱ ነው። ለመኪና ነዳ ካልን፣ ለአውሮፕላን አበረረ ካልን፣ ለባቡር ምን እንላለን? መኪና ያው አንድ ረዳት ለባቡር ሄደ። What's wrong with you? ፈጠነ? ሸመጣጣ ጊዜ ማን የገረፈ? ምን አድርገ ለክፍ ያለልሽ? ያው ኳስ ላይ ምናምን። ኳስ ላይ በመች ነበር? መች ነበረ? አሁን ከው ጋር ነገ የነበረ ጨዋታ። እቤት አልተገረፍክም? ምን አጥፍተህ ነው የተገረፍክ? አታውቅም? የቤት ስራ ሳሰረ ለመጨረሻ ጊዜ የተገረፍኩበት ምክንያት ያው ልጁ ነው እንጂ አሁን አዋቂውኛ አልተገረፍኩኝም። ቃል ልጅ ሆነሽ በምንድን ነበር የተገረፍሽ? ምን አጥፍተሽ ነበር? ለሆነ ሰው 50 ሳንቲም ልሰጥ የተገረፍኩበት ምክንያት ያቺ ምክንያት ነች። ማስታውሰ ማን ነበር የሆንኩት? በአምስት አምስት ስድስት ዓመት አካባቢ ነው የተገረፍያለሁ። ከዛ ውጭ ተገርፍ ያላቀ ጨዋ ሰው ነበርሽ ነው አለ። ከዛ በኋላ ቱም ነው በጊዜ ግቢ ሸሚዝ ቁልፍ ስንት ነው? አዩ ማማ አላቆ ገመት አንተስ ደሩ አይቻለም። ሰባት ጥያቄ ነው። እስከዛሬ ቁጥር ያላቀም ጄዲ ነው ኩኝ ኢፍ አይ ዳይ ቢዩ ለመቁጠር ይፈቀድልኝ? ቁጥር ልናገር ወይስ እንዴ? ይቻላል። ገርም ነገር ነው። እስከዛሬ ቁጥር ኦ ጋድ ደም አይቼ ማላቀ ሲያብረን ንቁጠራኝ። እሺ አራት አምስት ስድስት ሰባት ስምንት ቁጥር ያው አልቆጠርኩትም። በግምት Really so stupid. ውሃ የምንጠጣው ለምንድን ነው? ሲጠማን ነው። ኖ የሚጠጣው ሳይሆን ለምንድን ነው የምንጠጣው? ሰውነታችን ዋስ ሊፈልግ ነው። አይ ያው ስለማይታኘክ ነው። ለማንኛውም አመሰግናለሁ። እሺ ሌላኛ ጥያቄ፣ ውሃ ለምንድን ነው የምንጠጣው? ምክንያቱም ለሰውነታችን ብዙ ጠቃሚ ነገር ስላለ። ውሃ ለምንድን ነው ላንተ ተጨጣየ ማለት ለሰውነታችን እሱ እንዳለው አሪፍ ነገር ስለሆነ እና ስለሚጠቅም ለማንኛውም ያው ስለማይበላ ነው የሚጠጣው። እሺ ሌላኛው